የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት መረጃ ይዘንላችሁ ቀርበናል ላይክ በማድረግ መረጃው ማድመጥ እንድትጀምሩ ጋብዘናል የኢራንና ኢስራኤል አሜሪካ የጦርነት ፍጥጫ ከመቼውም ጊዜ በባሰ አይለዋል ዛሬ ኢስራኤል በአሜሪካው ኤፍ 35 ተዋጊጀት የኢራን የመሳሪያ ማከማቻ ወደ አመድ ክምርነት ቀይራዋለች ኢራን በየትኛውን ጊዜና ሰዓት የበቀል እርምጃ እንደምትወስድ ዝታለች ቴላቪቭን እንደምታደበያት ገልጻለችም የሩሲያ ዩክሬን ጦርነት ተፋፍሞ ሲቀጥል ሁለተኛው ጦርነት እንዳይፈነዳ ተሰግቶዋል ለአሜሪካና ኢስራኤል ራስምታት የሆነችው ኢራን ሁለት ሺ ኪሎ ሜትር ዘገዘግ ባላስቲክ ሚሳይል ሙከራ በሳካ ሁኔታ አድርጋለች በዚህም ጠላቶቿ ደንግጠዋል የኢራን የሚሳይል ሙከራ የመጣው የእስራኤል የጦር ሰራዊት አዛዥ በኢራን በኒውክሌር ፕሮግራሟ ላይ ወታደር እርምጃ ሊወሰድ እንደሚችል ካስታወቁ ከሁለት ቀናት በኋላ ነው ሲል ሮይተርስ ዘግቧል በተጨማሪም ኢራን የሩሲያውን ኤስ አራት መቶ የአየር መከላከያ ሚሳይል መታጠቋን ይፋ በማድረግ በኢስራኤልና በአሜሪካ መንግስታት ዘንድ ያለውን የልብ ትርታ ከፍ አድርጋለች የሩሲያ ኢራንን የማስታጠቅ እርምጃ ተከትሎ በዩክሬን ጦርነት ገለልተኛ የነበረችው ኢስራኤል በቁጣ ለዩክሬን መሳሪያዎቿን ልታቀርብ ትችላለች ተብሏል ኢስራኤል ከዚህ ቀደም በተደጋጋሚ ከዩክሬን የቀረበላት የመሳሪያ ድጋፍ ሳትቀበለው እንደቀረች ይታወቃል አሜሪካም ኢራን ኤስ መቶ አየር መቃወሚያ መታጠቋን ስትሰማ ከባድ ንጋጤ ውስጥ እንደ ገባች አሜሪካ ከዚህ ቀደም ቱርክና ሂንድ ኤስ አራት መቶ ከሩሲያ መግዛታቸውን ተከትሎ በሀገራቱ ላይ ማዕቀብ እንደጣለች ይታወቃል አሜሪካ ኢስራኤል ኤስ አራት መቶን አጥብቀው ይፈሩታል ወታደራዊ ተንታኞች ከአሜሪካው ፓትሪዮት ሚሳይል የተሻለ እንደሆነ መስክረውለታል በዚህ መሃል ነው ሶሪያ ውስጥ የሚገኝ አንድ የኢራን የመሳሪያ ማከማቻ በሚሳኤል እንደተመታ የምራቡ ሚዲያዎች በሰበር ዜና የዘገቡት ለተፈጸመው ጥቃት እስካሁን ኃላፊነቱን የወሰደ ባይኖርም የኢራን ሚዲያዎች ግን ጥቃቱ ተፈጸመው በአሜሪካ ተዋጊጀት ኢስራኤል እንደፈጸመችው ገልጸዋል የኢራን የመከላከያ ሚኒስትር በሰጠው መግለጫ የአጸፍ እርምጃ በየትኛውም ጊዜ ናሳት የመውሰድ መብታችን የተጠበቀ ነው ማለቱ ተገልጿል ይህን ተከትሎም ውጥረቱ አለም ይህን ተከትሎም የእስራኤል የአየር መከላከያዎች ከኢራን በኩል ይመጣ የሚሳይል ጥቃት ለማስወገድ ዝግጁ መሆናቸው ተገልጿል የምዕራቡ ወታደር ተንታኞች በሶሪያ ሰማይ የተጀመረ ውጊያ ወደ ቴልአቪቭና ቴሄራን መሻገሩ እንደማይቀር በመግለጽ አስጠንቅቀዋል አክለውም ሁለቱ ሀገራት አንዳቸው ሌላኛቸው መምታት የሚችል የረጅም ርቀት ሚሳይል እንዳላቸው ማስታውሰዋል ኢራን የዋዛ አይደለችም ሶሪያ ወይንም ሊቢያ አይደለችም በቀላሉ አትወድቅም ወይንም እጅ አሰጥም በማለት አሜሪካና እስራኤል በኢራን ላይ ወታደ እርምጃ መውሰድ ለድል እንደማያበቃቸው ግን ለኪሳራ እንደሚዳርጋቸው አስምረውበታል የኢራን መንግስት አዲስ ይፋ ባደረገው መረጃ ሀገሪቱ 2000 ኪሎ ሜትር የሚጓዝ ባላሲክ ሚሳኤል ሙከራ በሳካ ሁኔታ አድርጋለች ይህ ሚሳኤል እስራኤልን መምታት የሚችል መሆኑ ዘንድ ከፍተኛ ስጋት ፈጥሯል ኢራን ሐሙስ ለ2000 ኪሎ ሜትር ርቀት ሊኖረው የሚችል ባላስቲክ ሚሳል በሳካው ኔታ እንደፈተነች የመንግስት መገናኛ ብዙሃን ዘግበዋል የኢስራኤል የጦር ሰራዊት አዛዥ በኢራን በኒውክሌር ፕሮግራሟ ላይ ወታደር እርምጃ ሊወሰን እንደሚችል ካስታወቁ ከሁለት ቀናት በኋላ ነው ኢራን የሚሳኤል ሙከራውን ያደረገችው ሲሮይ ተዘግበዋል በመካከለኛው ምስራቅ ካሉ ትላልቅ የሚሳኤል ፕሮግራሞች አንዱ የሆነችው ኢራን የጦር መሳሪያዎቿ በአካባቢ ወደሚገኘው እስራኤልና የአሜሪካ ጦር ሰፈሮች መድረስ የሚችሉ መሆናቸው ገልጻለች ለኢራን ጠላቶች ያሳለፈችው መልእክት ሀገሪቱና ሲኬቷን እንከላከላለን የሚል ነው ተብሏል የቴሄራን መንግስት ቴሌቪዥን 200 ኪሎ ሜትር ወይን 1143 ማይል ርቀት ያለውና 3300 ኪሎ ግራም ይመዝን የጦር መሳሪያ መሸከም የሚችል የተሻሻለ የኢራን የባላስቲክ ሚሳኤል አሳይተዋል የኢስራኤል ሚዲያዎች ኢራን ኢስራኤልን መምታት የ2000 ኪሎ ሜትር ርቀት ያለው አዲስ ሚሳኤል ይፋ አደረገች ሲሉ ዘግበዋል በሀገር ውስጥ የሚገነቡት የኢራን የካይበር ሚሳኤሎች ድንቅ ገጽታዎች ፈጣ ዝግጅትና የመወንጨፍ ጊዜን ያካሳሉ ተብሏል ይህም ከስትራቴጂክ በተጨማሪ ስልታዊ መሳሪያ ያደርጋቸዋል በማለት የኢራን ጦር አስታውቋል ኢራን ሚሳይሉን ይፋ ያደረገችው የእስራኤል ወታደራዊ ባለስልጣናት ከኢራን ጋር በኒክሌር ፕሮግራሙ ላይ ጦርነት ሊኖር እንደሚችል ካስጠነቀቁ ከጥቂት ቀናት በኋላ ነው ተብሏል የኢራን የመንግስት መገናኛ ብዙሃን እንደገለጹት ከፍተኛ የእንቅስቃሴ ስልታዊ ሚሳኤል ፍጥነት ከከባቢ አየር ውጭ ማች 16 እና በከባቢ አየር ውስጥ ማች 8 ሊደርስ ይችላል ማክሰኞ የእስራኤል ከፍተኛ የጦር አዛዥ ቫሌቪ ኢራን ኢስራኤል የኒውክሌር ፕሮግራሟን ለመቃወም እርምጃ ለመውሰድ ወደምትገደድበት በደረጃ እየተቃረበች መሆኑን በመግለጽ አስጠንቅቀዋል ኢራን በዩራኔ ማበልፀቅ ረገድ ከመቼም ጊዜ የበለጠ እድገት አድርጋለች ብለዋለም። ኢስራኤል ኢራንን እንደ ህልውና ስጋት ትመለከታታለች በማለት ገልጸዋል እናም የእስልምና ሪፐብሊክ የኒኩሌር መሳሪያዎችን እንዲያገኝ አንፈቅድም ብለዋለም ለዚህም በፋብሪካዎቿ ላይ ጥቃት መሰንዘርን ጨምሮ ሆኖ ከተገኘ ብቻዋን እርምጃ እንደምትወሰድ በመግለጽ ዝተዋል በሌላ በኩል የኢስራኤልና አሜሪካ የመከላከያ ሚኒስትሮች ዛሬ ባደረጉት አስቸኳይ ስብሰባ ልዩ ስምነት ፈጽመዋል የኢራን የኒኩሌር ጣቢያን በልዩ ቦምብ ለማደብየት ስምነት ላይ ደርሰዋል ተብሏል ሀገራቱ የኢራን አገዛዝ በምንም አይነት መንገድ ኒኩሌር እንደማይታጠቅ ገልጸዋል አገዛዙ በዲፕሎማሲ ረገድ የኒኩሌር ሩጫውን የማይገታ ከሆነ በወታደር እርምጃ ይገታል ብለዋል በዛሬ ዕለት ሶሪያ ውስጥ በሚገኘው በኢራን የመሳሪያ ማከማቻ ላይ ተፈጸመው ጥቃትም የመንደርደሪያ የማስጠንቀቂያ ደውል እርምጃ ነው እያሉ ይገኛል የፔንታጎ ዋና አዛዥ አሜሪካ ለዲፕሎማሲ መፍትሄዎች ቅድሚያ ሰጣለች ነገር ግን ይህ ብቻ አማራጭ አይሆንም በማለት ወታደር እርምጃ ውስጥ ሊገባ እንደሚችል ፍኝ ሰጥተዋል ተንታኞች ግን እስራኤልም ሆነ አሜሪካ ኢራን ላይ በሚወሰድ ወታደራዊ እርምጃ ድል ማግኘት ሊከብዳቸው እንደሚችል ገልጸዋል የጦርነት ተንታኞች የኢራን የመከላከያ ቅም ከጊዜ ወደ ጊዜ እጅግ አስፈሪና ጠንካራ እንዲሁም ዘመናዊ እንደሆነ ገልጸዋል ለዚህም ማሳያ ደግሞ በቂ ለማለት የሚያስችል የአየር መከላከያ ሚሳሎች ጀቶች እና ተዋጊ ድሮኖች እንዳላት ጠቅሰዋል በቅርቡ ከሩሲያ የሰራት መቶ አየር መከላከያ ሲስተምና ሱ 3 አምስት ተዋግ ጀቶችን እንደገዛች ገልጸዋል በተለይ ደግሞ ኢራን ኤስ 400 የአየር መከላከያዋን በኒኩሌር ጣቢያዎች ላይ ካጠመደች የአሜሪካ የኢስራኤል ጥቃት መሰንዘር ኢላማውን እንዳይመታ ይከለክላል ብለዋል ኤስ 400 በአለማችን ላይ ካሉ የአየር መቃወሚያዎች ሁሉ የተሻለ እንደሆነ ይገለጻል ኤስ 400 የአየር መቃወሚያ ከ600 ኪሎ ሜትር ርቀት ላይ የጠላት ኢላማን ይለያል 400 ኪሎ ጥቃት ላይ የተሳካ ጥቃት ይፈጽማል በተመሳሳይ ጊዜ ከሰማኒያ በላይ ኢላማዎችን በአንድ ጊዜ ዶገመድ ያደርጋል መሳሪያው በአንድ ጊዜ መቶ ያመርታል ወይንም ዝግጁ ያደርጋል ሚሳይሉ ዝግጁ ሲሆን በ ውስጥ ወደ አመድነት ይቀይራል በ2017 አመተ ምረት ኤስራት መቶ በበርካታ ወታደራዊ ቴክኖሎጂ ባለሙያዎች እስካሁን ከተሰሩት ምርጥ የአየር መከላከያ ስርዓቶች ምርጡ ተብሎ ተመርጠዋል የአየር መቃወሚያ ኤፍ16 ከተባሉት ታዋጊ አውሮፕላኖች ጀምሮ እስከ ባላስቲክና ስትራቴጂክ የጉዞ ሚሳይሎች ድረስ ያሉ አውሮፕላኖችን ማውደም ይችላል የኢላማ አይነቶቹን ስንመለከት ቢ ኤፍቢ መቶ አስራ አንድና ቢ ሀምሳ ሁለት ያሉ ስትራቴጂያዊ ቦምብ ታውሮፕላኖችንም ጨምር ያውድማል የሚሳሉ ሲስተሙ በ10 ውስጥ ፈጣን የማጥቃት እርምጃ ይወስዳል S400 የአየር መቃወሚያ እጅግ ዘመናዊ የሚባል ከምድር ወደ አየር ተምዘግዛጊ የሚሳይል ሲስተም ነው መሳሪያው ከርቀት የሚሞክሩ የአውሮፕላንና ፈጣን የሚሳይል ጥቃቶችን የማክሸፍ ከፍተኛ አቅም እንዳለው ተገልጿዋል ስ 400 በየትኛውን ቦታ ተንቀሳቅሶ ተልኮን በአግባቡ መፈጸም የሚችል የጦር መሳሪያ መሆኑን የሩሲያ መከላከያ ሚኒስትር አስታውቋል አህጉር አቋራጭ የባላሲክ ሚሳኤል ጥቃቶችን አነፍንፎ እንደሚያከሾም ተገልጿል በተጨማሪ ጴስ አራት መቶ ከጥላት ሊተኮሱ የሚችሉ ጸረ ሚሳይሎችን መከላከል የሚያስችለው የራሱ ነጻ የጸረ ሚሳይል መቃወሚያ ስርዓት አለው አውሮፕላኖችን የጦር ጀቶችን ሄሊኮፕተሮችን ከጦር ጀቶች ላይ የሚተኮሱ ቦምቦችን ሚሳይሎችንና ሰዋል በአውሮፕላኖችን ወይንም ድሮኖችን በፍጥነት ማውደም የሚችል የዘመነ የአየር መቃወሚያ ሲስተም መሆኑ ተገልጿል መሳሪያው በሶሪያና በዩክሬን ጦርነት ላይ በተግባር ተፈትኗል በሶሪያ ገና ከመጠመዱ በአንድ ሌሊት ከአሜሪካ ጦር መርከብ 127 ሚሳይሎች ተተኩሰውበት ዘጠና በመቶዎቹ አየር ላይ ማምከን ችለዋል የሚሳሎቹ ፍጥነትም በሴኮንድ 48 ኪሎ ሜትር ጀምሮ እንደ ቨርዥኑ ሁኔታ እስከ 7 ኪሎ ሜትር በሴኮንድ የሚወነጨፍ ነው የሚተኩሳቸው ሚሳሎቹም እስከ 400 ኪሎ ሜትር ይደርሳሉ በአንድ ጊዜም እስከ መቶ ኢላማዎች ላይ እርምጃ መውሰድ ይችላል ኢላማው በትክክል የምታት ብቃቱ አለም አቀፍ ተፈላጊ እንዳደረገው ገልጾ አለም ሰራት መቶ ቴክኖሎጂው በሚገርም ሁኔታ በቀደሙት ጊዜያት መሳሪያዎች የነበረውን የተለያዩ ተግባራትን በተለያዩ መሳሪያዎች በተናጠል ይሰራ የነበረውን ሁሉ በአንድ ጊዜ መፈጸም የሚያስችል ሆኖ ተሰርቶዋል ከሳትላይት ጋርም የተሳሰረ በመሆኑ አንድ ሀገር በዚህ መቶ በሁሉም ቦታዎች ያዘጋጃቸውን የሚሳይልና የጠላት መከላከያ መሳሪያ ሁሉንም በአንድ ማስተዳደር ያስችለዋለም በአሁኑ ወቅት የሰራት መቶን የአየር መቃወሚያ የታጠቁ ሀገራት በጣት የሚቆጠሩ ናቸው ተብሎአለም ሩሲያ ህንድ ቱርክ ቻይናና ኢራን እንደሆኑን ተገልጿል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተጠናቋል። ተጨማሪ ወታደራዊና ድራዊና ቴክኖሎጂ መረጃዎች በትሎ እንዲደርሳቹ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ በሰቡኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩን